ዛሬ ወደ ፓርክ ብቻ ሳይሆን ወደ ቀደመ ዘመን እንሄዳለን። ወንዝ ሆነ ከወንዝ ጋር እንፈሳለን። እዚያ ለመድረስ ከአዲስ አበባ ተነስተን 215 ኪሎ ሜትር ምስራቁን እንጓዛለን። በዚህ ጉዟችን መዳረሻችን እየቀረበ ሲመጣ ቀልብን የሚሰርቅ አንድ ስፍራ አለ። ወደዚያ ደርሰን ጥቂት ሰዓታትን ማሳለፍ ዋጋ አለው። በአዋሽ ተፋሰስ ከሚገኙ ሐይቆች መካከል አንዱ ነው በሰቀ ሐይቅ። ህይወቱን በተቃርኖ ይቃኝ የሚመስል ተፈጥሮ ባለፉት 3 አስርት ዓመታት ጊዜ ውስጥ በታላቁ ስምጥ ሸለቆ ሐይቆች ውስጥ የሚገኙ ሐይቆች የውሃ መጠናቸው እየቀነሰ ሲመጣ በሰቃ ከነበረበት የ2.5 ስኩዌር ኪሎ ሜትር ይዞታው ወደ 40 ስኩዌር ኪሎ ሜትር ተለጥጧል። ባለፉት 3 አስርት ዓመታት ውስጥ በከፍተኛ መጠን እየጨመረና የአይዮን ንጥረ ነገር ክምችቱ እየበዛ የመጣ ሐይቅ ነው። ከነበረበት ይዞታ እየሰፋ በመምጣቱ በመተሐራ ከተማ ላይ አንጻራዊ ለውጥ እንዲመጣ አስገድዷል። ቀድሞ የነበረ መንገድ እንዲለወጥ ምክንያት ሆኗል። የአካባቢው ነዋሪዎች ምንም እንኳን ለበሰቃ ህይወት አልባነት ያላቸው እይታ ከፍ ያለ ቢሆንም በሰቃ አሁንም ህይወት አለው። ለዚህ ማሳያ የሚሆኑ አእዋፍ በውሃው ዳርቻ ከበው ይታያሉ። ሸመላ፣ ሳቢሳ፣ የግብጽ ዝይ እንዲሁም የተለያዩ የኩልሊት ዝርያዎች ይገኙበታል። በሐይቁ ተፈጥሯዊ ይዘት መዛባት ምክንያት ለምግብነት የሚውል ባይሆንም አሳ ይራባበታል። ይህም አሳን ለምግብነት ለሚያውሉ የአዋፍ ዝርያዎች መዳረሻ አድርጎታል። አባኮዳና የአፍሪካ አሳ አጥማጅ ንስር ሲያንዣብቡ እና ግዳያቸውን ሲጥሉ የሚታዩ ትርኢት ሐይቁን ከህይወታዊ ትዕይንት አይለየውም። በሰቃ ለተለየ አገልግሎት የሚውል ሐይቅ ባይሆንም በአንድም በሌላም መንገድ ግን ይዘቱን ጠብቆ ለመዝናኛነት የሚውል ሐይቅ ነው። አሁን በአዋሽ ብሔራዊ ፓርክ ዋና መግቢያ ላይ እንገኛለን። በአዋፍ የተሞላ ሰማይ፣ በድምጻቸው የተዋጀ ምድር፣ በበረሃ ዋዕይ መልካም ውበትን የደረበ ተፈጥሮ። አዋሽ ብሔራዊ ፓርክ። በኢትዮጵያ ከሚገኙ ብሔራዊ ፓርኮች ውስጥ 5 ያህሉ በታላቁ ስምጥ ሸለቆ ውስጥ ይገኛሉ። አዋሽም በታላቁ ስምጥ ሸለቆ ሰፊ ክፍል ውስጥ ተንሰራፍቶ ያለ በግራር ዛፍ ያጌጠ ፓርክ ነው። ኢትዮጵያ ፓርክ ስለመከለል ስታስብ ቀዳሚ እይታዋ ካረፈባቸው ቦታዎች ውስጥ አንዱ ነው። በአዋሽ ወንዝ ህልውና
አዋሽ ብሔራዊ ፓርክ የምስራቅ አፍሪካ ወካይ ጌጥ የሆነውን ሳላን ጨምሮ 81 አጥቢ የዱር እንስሳትን በውስጥ ይዟል። አራት መቶ 53 አዋፋት 43 የጀርባ ጥንት የሌላቸው እንስሳት ከአዋሽ ሸለቆ እስከ ፈንታሌ ተራራ ድረስ ተሰራጭተው ይታያሉ። 591 ስኩዌር ኪሎ ሜትር ስፋት ያለው ይህ ፓርክ ከባህር ወለል በላይ በ1000 ሜትር አማካይ ከፍታ ላይ ተንጣሏል። ደረቃማና ከፊል ደረቃማ የሆነው ይህ ፓርክ 620 ሚሊ ሊትር አማካይ ዝናብ መጠን በአመት የሚያገኝ ሲሆን አመታዊ አማካይ የሙቀት መጠኑ 34 ዲግሪ ሴንቲግሬድ ይደርሳል። ዋናውን የፓርኩን መግቢያ ከረገጡ ጊዜ ጀምሮ በሚያደርጉት እንቅስቃሴ ከቅርብ ርቀት ሳላ የሰመሪን የሚዳ ፍየል፣ ከርከሮ፣ አምባራይሊና ኢንሹን መመልከት ይቻላል። በምሽትና አልፎ አልፎ በቀን አንበሳ፣ አቦ ሸማኔና ነብር ይታያል። ኢላላ ሳላ በአዋሽ ብሔራዊ ፓርክ መካከለኛ ክፍል የሚገኝ በደረቅ መሰል ሳርና አልፎ አልፎ በበቀሉ የግራር ዛፎች የተዋበ በሳላዎች የተሞላ ሜዳ። ሳላና አዋሽ፣ ሳላና የኢላላ ሳላ ሜዳ የማይነጣጠሉ መንትያ ተፈጥሮዎች። ሳላ በረዣዥም ቅልጥሞቹና በሰፋፊ ሸሆናዎቹ ረጅነት በደረቅ ወቅት በርካታ ኪሎ ሜትሮችን በማቋረጥ ህልውናውን ያቆያል። በምስራቅ አፍሪካ ለረጅም ዘመናት የዘለቀ የህልውናው ምስጢር ይህ ነው። ከአዋሽ ጋር በጠለቀ መስተጋብር በተሳሰረ ህልውና ዘመናትን ተሻግረዋል። አዋሽ ያለ ሳላ ሕይወት አልባ ነው። ሳላም ከአዋሽ ወዲያ የራቀ መዳረሻ ያለው አይመስልም። ኢላላ ሳላ በሳላ የተሞላ የፓርኩ አንጻራዊ ገላጣማ ቦታ ነው። ሳላዎች ሳርበል ሲሆኑ በቁጥቋጦዎች የተሞሉ አካባቢዎች እምብዛም አይመቿቸውም። እጅግ የሚያቃጥል የተባለ ፀሐይ ወጥቶ ሳላዎች በግላጣው ሜዳማ ስፍራ ላይ ናቸው። ሽቅብ የቀሰሩት ቀንዳቸው ጥላ እንደሆነ ሁሉ ወንዶቹ ሳላዎች ከ115 እስከ 125 ሳንቲሜትር ቁመት ሲኖራቸው እስከ 176 ኪሎ ግራም አማካይ ክብደት ይኖራቸዋል። አልፎ አልፎም እስከ 200 ኪሎ ግራም ሊመዝኑ ይችላሉ። በወንዶቹና በሴቶቹ መካከል ያለው የአካል መጠን ልዩነት የጎላ አይደለም። ሴቶቹ እስከ 188 ኪሎ ግራም አማካይ ክብደት አላቸው። ሁለቱም እስከ 120 ሴንቲሜትር ወደ ኋላ ያጋደሉ ቀንዶች አሏቸው። የቀንዶቻቸው ርዝማኔ ከመሬት እስከ ትከሻዎቻቸው ያላቸውን ቁመት ይስተካከላል። ሳላ
የምስራቅ አፍሪካ ሳራማ ሜዳዎች መንፈስ የኢላላ ሳላ ከራማ ነው። እምቃቅም ጥንካሬና ብርታት ሳላን ይገልጹታል። የትኛውም ባለሽሆና ሳረበል ሊኖር በማይችልበት ውሃ አጥ ጠፍ መሬት እና በረሃማ ስፍራ የመኖር ብቃት አለው። ይህንንም የሚያደርጉት ሳላዎች አብዛኛው ጊዜ ፀሐይ ከመውጣቷ በፊት ወደ ግጦሽ በመሰማራት እርጥበት ያዘሉ ሳሮችን በመጋጥ ሽንታቸውን በመቆጠብ የአካላቸውን ሙቀት ከመደበኛው በላይ ከፍ እንዲል በማድረግ ከአካላቸው የሚወጣውን እርጥበት በማመቅ እና በሌሎችም ተፈጥሯዊ ችሎታዎቻቸው በመቋቋም ነው። ሳላዎች የበረሃ ኑሮ ልምዳቸው እንደ ሌሎች የበረሃ ሳር በል እንስሳት ርቀት ተጉዘው አንድ ጊዜ የሚያገኙትን ውሃ በብዛት በመጠጣት አይደለም። እንዲያውም በአማካይ 100 ኪሎ ግራም የሚመዝን ሳላ በቀን የሚፈልገው 3 ሊትር ውሃ ብቻ ነው። ማህበራዊ አደረጃጀታቸው ዘላን ቡድናዊና የተደባለቁ መንጋዎች ያሉበት ሲሆን አልፎ አልፎም ገለልተኞች ይታያሉ። በአንድ ቡድን ውስጥ ሴቶች፣ ወንዶች፣ እጆችና ኮርማዎች በአብሮነት ይኖራሉ። ይህ ማህበራዊ ትስስራቸው በረሃማ ቦታዎችን ተቋቁመው በጋራ እንዲዘልቁ ያስችላቸዋል። በአፍሪካ ቀንድ የሚኖሩት ሳላዎች በተለያዩ ፓርኮች ውስጥ ቢገኙም አንድ አይነት ተፈጥሯዊ አኗኗርን ይከተላሉ። በቡድንም ውስጥ ሆነ በአንድ ቀጠና የሚኖሩ ሳላዎች በአካላዊ እንቅስቃሴ፣ በራስ ንቅናቄ እና ጆሮቻቸውን በመቀሰር ምልክት በመስጠት ተግባቦት ይፈጥራሉ። ኮረብታማ ቦታ ላይ በመውጣት አካባቢያቸውን ይቃኛሉ። በዚህ ሐሩር ሰማይ ላይ በርካታ አዕዋፋት ይበራሉ። አዋሽ ድንቅ የአዕዋፍ መዳረሻ ነው። የደረቀ ሳር መልክ ያላቸው ባለ ረጃጅም እግረ ግዙፍ አዕዋፍ የአረብ ኩርኩሜ ወፍ እንደ ጸሐፊዋ ወፍ ሁሉ በዚህ ሜዳ በፓርኩ ሲዘዋወሩ የሚገኙና መስኩን የሚያደምቁ የአዕዋፍ ዝርያዎች ናቸው። የአረብ ኩርኩሜ ከፊል ደረቅ ሳራማና ገላጣ በሆነ ቦታ ላይ የምትኖር ወፍ ስትሆን የአዋሽ ፓርክም እጅግ ምቹ መዳረሻዋ ነው። በዚህ ሳራማ ስፍራ በንቃት እየተዘዋወረች ፌንጣ፣ አንበጣ እና ጢንዚዛ በመልቀም ትመገባለች። በአዋሽ ፓርክ እንደ አረብ ኩርኩሜ ሁሉ ሌሎች መሰል የኩርኩሜ ዘር አዕዋፋት በብዛት ይገኛሉ።
የአዋሽ ወንዝ ህልውና ህይወት የዘራ አዋሽ ፓርክ ብቻ አይደለም። አዋሽ በፈሰሰበት ሁሉ ህይወት አለ። የአዋሽ ተፈጥሮ የወንዝነት ተፈጥሮ ብቻ አይደለም። ሸለቆ ሰንጥቆ የሚሄድ ቁልቁለቱን እያስገመገመ የሚወርድ ፏፏቴ፣ መስክን የሚያለመልም ወንዝ ብቻ አይደለም። አዋሽ ጥበብም ነው፣ የተፈጥሮ ስንክም። የአዋሽ ወንዝ በፓርኩ ምዕራባዊ ዳርቻ ደቡባዊ ጫፍ ከቶ የአዋሽ ብሔራዊ ፓርክን ዳርቻ በመያዝ ምስራቃዊ ጫፍ አቅጣጫን ተከትሎ ይነጉዳል። በዚህ ፓርኩን በሚያቋርጥበት ስፍራ እጅግ መስህብነት ያላቸው ለዓይን የሚማርኩ ሸለቆችን ምሶ ለጆሮ መሳጭ ዜማን የሚፈጥሩ የውሃና የአለት ግጭቶች የሚሰሙበት አስደሳች ፏፏቴን ፈጥሮ አረንጓዴ በዛፍ የተሞሉ ስፍራዎችን መስርቶ ሳያቋርጥ ይፈሳል። የአዋሽ ዜማ አሁንም በዚህ ፓርክ ውስጥ በጉልህ ይሰማል። በዚህ ስፍራ በጥዑም ስልተ ምት የተቃኘ ዜማን እያደመጡ ቀንዎን ቃኝተው ሌሊቶን በተመስጦ ለማሳለፍ ከፈለጉ ማረፊያ አያሳስቦትም። አዋሽ ፏፏቴ ሎጅ በፏፏቴ ዋናት ላይ ይገኛል። በቀን ውሎ የፓርኩን ክፍል ጎብኝተው አስደሳች የመንፈስ እርካታውን ተፈጥሮ በሚዘፍንበት ማረፊያ ሆነው ያጣጥማሉ። አዋሽ በውስጡ ብዙ ሕይወት ይዟል። የፓርኩ የዱር እንስሳት ከግጦሽ በኋላ አዋሽን መጎብኘት ልምዳቸው ነው። ከትሩፋቱ ይቋደሳሉ። አዋሽን መኖሪያ ያደረጉ እንስሳት በብዛት ይገኛሉ። ጉማሬና አዞ ትላልቆቹ የውሃው አካል ነዋሪዎች ናቸው። አዋሽ ፏፏቴ ሎጅ ፊት ለፊት ካለው ቁልቁል የሚወርድ ውሃ ዳርቻ ወጥተው ፀሐይ ሲሞቁ የሚታዩት አዞዎች ከሌሎች የናይል አዞ ዝርያዎች አንጻር መጠናቸው አነስተኛ ነው። በባህሪያቸው ግን ቁጡ መሆናቸው ይነገራል። አዋሽ ወንዝ ለበርካታ የአእዋፍ ዝርያዎች መዳረሻ ነው። የግብፅ ዝይ፣ ባለኩንታት ዝይ፣ የተለያዩ የአሳ ውመቴ ዝርያዎች፣ የግብፅ ኩልሊትና ሌሎች የኩልሊት ዝርያዎች በስፋት የሚስተዋሉት ናቸው። ሌላኛው የአዋሽ መዳረሻ ሰሜናዊ የፓርኩ ክፍል ሲሆን በዚያም ተፈጥሮ ምቾትን ደርቦ ይገኛል። የአዋሽ ፍልውሃ ይህ ቦታ በተፈጥሯዊ ፍልውሃ ከእንስሳት እስከ አካባቢው ሰው ድረስ በልግስናው ምርኮ የደራ መዳረሻ ነው። ዘንባባ ዛፎች ያሸበረቀ ቀጠናው ዓይንን ምርኮ ይጥል ዘንድ ረድቶታል። በዚህ ስፍራ ዓይን መያዝ ከጀመረበት ሰዓት ጀምሮ ከምድር በሚፍለቀለቁት ፍልውሃዎች ትንፋሽ አካባቢውን ገነትነት ሲዋረሰው፣ አውዱ የጠራቸው የሚመስሉ አዳኝና ታዳኝ ዱር እንስሳት የስፍራው ምርኮኛ ይሆናሉ። የአዋሽ ፍልውሃ ምኞቶ ይህን ሁሉ የሰርክ ትዕይንት በስፍራው ከትመው መመልከት ከሆነ ምኞቶን የሚሞላ መዳረሻ በዚህ ያገኛሉ። The
የአዋሽ ፍልውሃ የመንደር መመስረቻ ስፍራ የተመረጡ የድንኳን መትከያ ቦታዎች ተዘጋጅተውለታል። በዚያ ያለ ስጋት ያርፋሉ። እጅግ አስደሳች በሆነ ተፈጥሯዊ ክስተት የተገኘ ድንቅ ስፍራ። በፍልውሃው ሰውነቶን አፍታተው ዘንተው የሚያርፉበት ቦታ። የሚንተገተጉ ሰማይ ሙሉ ከዋክብትን እየተመለከቱ የታላላቅ አዳኝ ዱር እንስሳትና የጥቃቅን ነፍሳትን ህብረ ድምጽ ያደምጡ ከትውስታ የማይወጣት ዝታን ማስቀመጥ ፍላጎትዎ ከሆነ ድንኳኖ በዚህ ይጥላሉ።